እግዚአብሔር አምላክ አሁንም በስራ ላይ ነው። ባጋንንት ስራት ለተሰሩት መፍትሄ ሊሆን እንቆቅልሻቸውን ሊፈታ ለተጨነቁት መስናናትን ሊያደርግ በዚህ አለ። እሁድ ግንቦት 1 ከማልደስ ከ7 ሰዓት ተኩል እንዲሁም ማክሰኞ ግንቦት 3 ሙሉ ቀን የትንቢትና የነጻ መውጣት ልዩ ጊዜ። እግዚአብሔር አምላክ በዚህ ድንቅና ታምራትን ሊያደርግ የታሰሩትን ሊፈታ ለተጨነቁት ቃሉን ልኮ መስናናትን ሊያደርግ በዚህ ቀጥሯል። እሁድ ግንቦት 1 ከማለዳስ ከ7 ሰዓት ተኩል እንዲሁም ማክሰኞ ግንቦት 3 ሙሉ ቀን ይህንን ፕሮግራም ስናደርግ ከሙሉ ጥንቃቄ ጋር መሆኑን እንገልጻለን። እግዚአብሔር አምላክ መንፈስ ዓለምን የሰራው ይሄ መንፈሳዊ ዓለም ለፍጥረታዊ ዓለም የመናገር ዓለም ባትናገሩም በውስጠኛው ማንነታችሁ ያሰባችሁትን መንፈስ ዓለም ያውቃል ሳታወጡት ገና። ለዚህ ፍጥረታዊ ዓለም ግን የሚናገር ሰው ያስፈልጋል። ማንኛውም እርኩስ ሐሳብ ዛሬ ከውስጣችሁ ይገለበጣል። አጋንንቶች በማንኛውም ስም የምትጠሩ፣ በጥንቆላ የምትጠሩ፣ በድግምት የምትጠሩ፣ በአስማት የምትጠሩ፣ በእብደት የምትጠሩ ነውጣ። ልጋጉኝ ሊዲበት ስራት ቺን ይመጣውት። ምን ምን አይነት ነው ስራ? ከሰው ጋር ማጣላት፣ ከሰው ጋር ማጣላት፣ ከሰው ጋር መቀያየም፣ ማቀያየም። በቃ ሰው ከጣላለ ነው ጥቅም ያለው። ሌላ ሳስ ምን አረካ? በለው ምን አርገ ይበላ? ተፈራለች ተፈራለች። አሁንላ አስደባና ስንት ናችሁ? ሷ ላይ ያላችሁ ብዙ ነው። ብዙ ናችሁ። በናዝሬቱ ጌታ ኢየሱስ ክርስቶስ ልቀቃቸውና መንፈስ ዓለም ላይ ዮሐንስ ጆን ዮሐንስ አባቴ አሳዳጊ አባቴ ጂቫኑ ክራቪያ ሳካላ ጉራቪያ ወለክራ ያለ እውነት ነው። የውርስ ጉዳይ የቦታ ጉዳይ አው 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 ይሄ የአጋንንት ስራ ነው። ዮሐንስ ላይ ራሱ ድግምታ ያለው ዮሐንስ በኢየሱስ ያለበት ቦታ ፈጣውታው። አሜን አሜን። የእግዚአብሔር መንፈስ ያሳየኛል አንቺንና ባለቤትሽን ቆልፏል ሰይጣን። ምንም አይነት ወንድነቱን ይዞታ ያለ አሁን እኔ ባልጸልይ በህይወት አይኖርም። ምክንያቱም ከብሏል ከብሏል ብሏል ብሏል ብሏል። የሱኳር ህመም አለበት? አዎ። ሱኳር በሽታ አለበት? አዎ። ሆስፒታል የገባው በምንድን ነው? በሱኳር በሱኳር። ታንክ ዩ። እኔ አሁን እዚህ ስጸልይ የሱኳር መጠኑ አሁን ከዚህ ሳትወጪ ይስተካከላል። አሜን። የእግዚአብሔር መንፈስ አንድ ሌላ ሴት ያሳየኛል። እናቷ የሞያ ስራ ትሰራለች። ቤት ውስጥ የሚሰፋ ነገር ስታረጋ ያለው የእጅ ስራ ትሰፋለች። ማዘሬ ያንቺ እናት? አዎ። አንቺ እቴ ቡዝዬ? ቡዝዬ አለች። አንድ ጎረቤት ያለች እዛ አንቺ ያለሽበት ጎረቤት ውስጥ ቡዝዬ ና ያለው። እቺ ሴት ምታምን ሰው አይደለችም። ዊች ክራፍታ ያለው ድግምታ ያለው አንቺ ላይ ነይ ወደዚህ ጠጋ በይ። ምክንያቱም ልጆችሽን ማብላት እንኳን ያቃተሽ ጊዜ ነበረ። እውነት ነው። ባዶ እውነት ነው። ትዳሩን በጥነሽ ሻንጣ ይዘሽ ልትወጪ ስትያያለሁ። እውነት ነው። ቡዝዬ የሰራችው ድግም አሁን ከላይሽ ላይ ይፈርሳል። አባቴ ጃዛ ጂሰስ። አንደኛ ከዚህ መከራ ውስጥ ትወጫለሽ። አሜን። ሁለተኛ አሜን። እግዚአብሔር አምላክ የሚገርም ትዳር ይሰጥሻል። ሃሌሉያ። ሶስተኛ አሜን። አንድ ሁለት ሶስት ልጆች እግዚአብሔር ይሰጥሻል። እቴ ሁሉ ነገር ትክክል ነው እንደዚህ ለሚያይሽ ሰው። ግን መንፈስ ዓለም ላይ ግን በጣም ብዙ ችግር አለብሽ። ምክንያቱም ላንቺ ትዳር ምን ነው? ልክ ነው። ችግር ነው። ልክ ነው። ሁሉ ነገር የምትይዥው ሰው ጠቅላላ ከትንሽ ጊዜ በኋላ ሐሳቡን ቀይሮ ይሄዳል። ልክ ነው። ልክ ነው። ግን ምንም አላነሰሽም። ለምንድን ነው ትያለሽ?
ከጀርባሽ የሚሰራ ስፒሪት አያለሁ። እሱን መንፈስ ዛሬ እሰብረዋለሁ። አሜን። በርዘክተ ብቻ ነው የጮክ ነው። ወደ እግዚአብሔር ጮህት አለ። እውነት ነው። ቱም ያንተ ሚስት እየሮጠች ልብስ ሰብስባ ከቤት ስትወጣ ያለ። እውነት ነው። ቢዝነስ ስሰራ ንግድ ቦታ ላይ አያታለሁ። ንግድ ስትነግዳ ያለ። እውነት ነው። እግዚአብሔር ሰው ስሙ ኃይሌ ኃይሉ የሚባል ሰው ነው። የእግዚአብሔር መንፈስ ይናገረኛል። ይሄ ሰው መጥቶ በሰላም የምትኖረዋን ሴት እጇን ጨብጦ በደጋሚ ቤት በመስተፋቅር አይምሯን ነፍሷን ከቤት ሲያወጣ ያለ። ከዛ ጊዜ ጀምሮ መጣ አልፈልግም ማለት ነው። እውነት ነው። እግዚአብሔር ሰው ብዙ ሽማግሌ ልካል። እውነት ነው። የመስተፋቅር መንፈስ ቤት የሚያበላሽ ትዳር የሚያፋታ አዛለው በናዝሬቱ ጌታ በኢየሱስ ቺካፖ ፕራባኒያ ይስመጣኔ። የዛሬ 3 ቀን ውስጥ ባለቤቴ ይመጣል ከጀርመን። የዛኔ አረግዛለሁ ብዬ ተወራርጄ ነበር የመጣሁት ብዬው የጌታ ሰው አርግዝሽ ትመጫለሻለች ቃል አወጣለሁ። ይሄ ሰው ራይት ናው ከሜሪ አሜን። ኢየሱስም ልጅ የዛሬ አመት አሜን። እና አሁን ያን ወር ከ3 ሳምንት እግዚአብሔር አምላክ ስሙ ይባረክ። እግዚአብሔር እኔን ጎበኘኝ። በቀለ አንድ ወፈን ያለው ሰው ናውጣና ሲባል ወጣው እዚህ ጋር ተቀምጬ ነበር። እግዚአብሔር አምላክ በቀለ ማን ነው? እኔ ነኝ። በቀለ አንተ ነህ? በቀለ እግዚአብሔር ዛሬ አንተ ልፈታ ነው። እግዚአብሔር ትታብሎኛል። ብዙ ገዘብ ትይዛለህ ያሉኝ። አንተ ባለጠጋ ነው የምትሆነው። አሜን። ብዙ ገዘብም ያዝ ወዳው ብዙ ገዘብ አገኘው። ብዙ ቤት ሰራው። ከዛን ወዲህ ከአመት ወደዚህ ማለት ነው በእስራኤል አላት ተፈታተነኝና ነብይ ደረሰ ጋር ቀጥታ ዘሄዳለሁ ፈታለሁ። የመጣው ልክ እንደመጣው ነብይ ደረሰ እንደገባ በሰባት ቀን ውስጥ ስልክ ይደወልልሃል በእስራኤል ያለ። በዚህ ሰባት ቀን ውስጥ እግዚአብሔር ተአምራት ላንተ አለው። 7 days እግዚአብሔር አምላክ የሆነ ፋይል ይከፍታል። አሜን ለጌታ። አሎ አሎ። ደብዳቤ ከከንቲባ ተጽፎ ደብዳቤ ስራ ቦታ ተመድበሃል ተብሎ አመሰግናለሁ እግዚአብሔር። ሆስፒታል ሄጄ ነበረ እና አንደኛው ሆስፒታል ስመረመር የጉበት ቫይረስ ያሳያል አሉ። አንደኛው ደግሞ ሲሄድ ጉበት ትንሽ ቆስሏል ተባልኩኝ። የመጀመሪያው ይሄኛው ነው አለብሽ የተባልኩት ማለት ነው። እና ከአንገት በላይ ራጅ ሲነሳ አይምሮች ሴሎች በጣም ተወሳስበዋል እና በጣም የተወሳሰበ ነገር እናያለን። ከዚሁ ከቀጠለ ግን ጥሩ ነገር አይታየንም አሉ። ከዛ እግዚአብሔር ሰው ታሳስ 15 ዝም እሺ የግስታው ሳገልቦት አገልግዬ ከሄድኩ በኋላ እላዬ ላይ የነበረው ደግሞ የክፉ መንፈስ ከኔ ላይ ጮሆ ወጣ። ከዛ እዚህ መጥቼ ተጸልዮልኝ ከሄድኩኝ በኋላ ትናንትና በቃ ለእግዚአብሔር ክብር እንዲሆን ብዬ ራጁንም ተነስቻለሁ አልትራሳውንዱንም ታይቻለሁ። ምን ብለን መድኃኒት እንስጥሽ ነው ያለኝ ዶክተሩ ማለት ነው። ጭንቅላትሽም ያሉት ነገሮች በጣም ኖርማል ናቸው። ጉበትሽ ምንም አይነት ቫይረስም የለውም፣ ምንም አይነት ቁስለት የሚያሳየን ነገር የለም። ስለዚህ ምንም አይነት መድኃኒት አናዝልሽም፣ በነፃ ሂጂ። ይህንን ፕሮግራም ስናደርግ ከሙሉ ጥንቃቄ ጋር መሆኑን እንገልጻለን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።